ما بير بيرسم نامزم ولي متى إنيا بنيا غوس غوسا نقدر بنعمل نقدر على نبرة
ናዶ ብሄር ብሄረሰብ ይባል ነበር በዛ አው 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 ብሄር ብሄረሰብ ነው ያለውኛ ለምን መሰለሽ ፈረንጆቹ አፍሪካ ውስጥ የሚደረገውን ትግል ሁሉ የትራይብ ትራይባሊዝም ይሉት ነበር ማለት አየርላንድ ሲሆን የአየርላንድ ፒፕል ወይም ኔሽን ስትራግል ይሆናል የነሱ የአየርላንድ ህዝብ ትግል ይሆናል የኛ ግን የጎጥ የጎሳ ነው የሚያደርጉት እኛ ደግሞ ያኔ እንደሆነ አይደለም በሳቱ ግን በሚሊዮን የሚቆጠር ሰው በደም የተያዘ በዝምድና በምን የትንሽ እንትን ስላልሆነ ብሔረሰብ ነው በተለይ አማራውና ደግሞ ኦሮሞ ነው በጣም ብዙ ስለነበረ እነሱ ብሔር ናቸው ሌሎች ደግሞ በጣም ቁጥራቸው አነሰ ብሔረሰብ ነው መባል ያለባቸው የሚል ነገር ነበር እንግዲህ ያን ብሔር ተጠንቶ ተብሎ ብዙ የቀረበ ነው አደርግ ደግሞ የራሱ ጽናትን ሲሰጣቀም ደግሞ እሱ ደግሞ ሌላ ነገር ብሏል እና ይሄ ነበር የተሰጠው እንትን አሁን የሴቶቹ እንትን መደራጀት በጣም አስፈላጊ ነው ሲባል ዓለም አቀፍ የኢትዮጵያ ሴቶች የጥናት ማህበር ለጀመረ ይሄ ትግል በትግል ነው የተጀመረው ብዙ ተራማጅ የተባሉ ወንዶች አልፈለጉም ሴቶች ለብቻቸው ነው ምን ያረጋል የትግሉን መከፋፈል ነው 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 የሴቶች ጥያቄ የተለየ በሴትነታቸው የሚመጣባቸው ሁሉንም ሴቶች ያስተያይዛቸዋል በመደብ ብቻ አይደለም ማለትም አርሶ አደሯ ሴት ከተማዋ ሴት የምን በወንድ ትምክት ስራቱም ደግሞ ትምክተኛ ስለሆነ የወንድ ስራት ስለሆነ የሚያደርስባቸው ጋር ሁለተኛ ደግሞ ለብቻቸው ሲሰበሰቡ ሳያፍሩ ጫና ሳይኖርባቸው በደንብ ይደራጃሉ ተብሎ ይሄ እንግዲህ የሴቶቹን ተደርጎ ደንበኛ የእንትኑ እንቅስቃሴ አካል ነው ማለት የተማሪውና የተራማጁ እንቅስቃሴ አካል ሆኖ በኢሃፓም ዋና ደግሞ ዋና ብዙ ተሳትፏቸዋል አሁን አገር ቤት አዲስ አበባ ከተማ ብዙ ሚና ያኔ ጸረ ደርግ ሰልፉ ምኑ ምኑ ላይ ተጫወቱ የሴቶች አስተዋሪ ኮሚቴ የሚባል ተቋም ደርግ አፈረሰ እሱ አደ አፈረሰው እንግዲህ ወደ ደቡብ ትግል ገቡ ሴቶቹ ከዛ ደግሞ ሰራዊት ሲቋቋም ደግሞ የሰራዊቱ በጣም ከፍተኛ አካል ሆነው ኮማንደሮች ኮሚሳሮች ፖለቲካ ኃላፊዎች ምናምን በመሆን ብዙ መስዋዕትነት ተከፍለዋል ብዙ ስማቸው ተጠሪ የሆኑ ሴቶችም ያኔ ተገኝተዋል እና እኔ አሁን ማስተዋወቃቸው ብዙ ናቸው አንዱን አንስቼ አንዱን እንዳረሳ ነው እንጂ ከውጭ ሀገር መጥተው የገቡ ከአዲስ አበባ መጥተው የገቡ ከሀረር ከምን ከምን እንደውም ኃይለኛ ጦር መሪዎቹ የሴቶች ነበሩ ማለት ይችላል በጣም ጠንካሮች ነበሩ ቆራጥ ነበሩ አራያነት ሁሉ ወደምት ብለዋል እና ብዙ መስዋዕትነት ከፍለዋል ምክንያቱኛ ሴቶች አዲስ አበባ በሰላማዊ ትግል ተብሎ ቢካሄድበት ጊዜ እናቶችን ሙሉ አደራጅተዋል መሰውታ ኮሚቴ የሚባል ነበር ከሰማሽ ማታ ማታ አሁን ቀን ቀን ደርግ ምናምን ደግሞ ጊዜ ማታ ልክ ሲጨልም ወጥተው መርካቶ ሴቶቹ እንትኑን አዎ ውታ ያሰማሉ ገና ብቅ ሲሉ እነሱ ይላል የውታ ኮሚቴ አለ ድስታቸው እንትን ያደርጋሉ በደንብ አድርገው እናቶችን ሁሉ ያቀፈት ነው ውታ ኮሚቴ ነበር እና ሴቶቹ በጣም ነው የተሳተፉት በጣም ነው የረዱን ማለት ትግሉን የረዱት እና ብዙ ደግሞ ተጎድተዋል እና አሁን የሴቶች መደራጀት ሲመጣ እንትን እያለ ነው እየመጣ ነው ግን እንግዲህ ቆራጥነት ያስፈልገዋል እንትንን ደግሞ ማወቅ ያስፈልገዋል እንግዲህ ሴቶች በሴትነታቸው ከተደራጁ የሴቶች መብት ስለሆነ ሰፋ ያለውን የሴቶችን መብት የሚመለከተው ይዞ ብዙ ሴቶች ለማቀፍ መሞከር አለባቸው ግን ዋናው ግን የሴቶች መብት ስንል ደግሞ ሰርቶ አደር የሆኑ ሴቶች ናቸው ብዛት ያለ አርሶ አደር ሴቶች ባላገር አሁን ለምሳሌ የልጅነት ጋብቻ ምናምን እንደዚህ የሚሉ ብዙ ጥያቄዎች ያሉትን በእነሱ ዙሪያ ሴቶችን መብታቸውን ማስከበር ያስፈልጋል ከዛ ደግሞ እንደ ምርጫቸው ደግሞ በፈለጉት ፖለቲካ ድርጅት በፈለጉት የሙያ ድርጅት ገብተው ግን በኢትዮጵያ ጉዳይ ያገባናል ብለው እንዲታገሉ ያስፈልጋል ወያኔ አሁን በጣም ወጣት ሴቶችን መልምሎ ማግዶ ስልጣን ከያዘ በኋላ የሴቶች ጉዳይ የለም ምንም አንዳንድ ሴቶች እንጂ የእነሱ ስብሐት ነጋ እህቴ ምናምን የበለስ ሚስት ይባላል እንጂ በትግራይ የተለወጠ የለም በሌላም ቦታ የሴቶች ቦታዋት እንደውም የሴቶችን መብት እየደፈሩ ያሉ ህጻናትን እየደፈሩ ያሉት ይሁ የእኔ ባለስልጣኖች ናቸው
እንዶም ሴቶች አሁን ነው በብዛት እየተጎዱ ያሉት በኢኮኖሚው በችግርም በምንም በግድ እንዲወጡ ይደረጋል ከሀገራቸው ወጥተው በአረብ ሀገር የተለያየ ስቃይ ሲደርስባቸው ያለው ኤምባሲ I am going to go to the house. ቤተሰቡ ደንበኛ ቤተሰቡ አሁን የለም በክፍያ ነው አሁን እቺ ታዋቂ አክትረስ ናምን አንጀሊና ጆሊ ረጭ አናቷም አያቷም ሁሉም አሉ ስሟን ቀይራ ይዛት ከፍላ ነው ሄደች የዚህ ደሞ ተቋም አላፊ ማን ወያኔ ነው ይኖራቻለ የራሳቸው በእንጆች በኩል ነው የሷን ታሪክ በቅርብ እንደሰማ ነው ንግድ ነው እንደዛ የሚያካሄደው ሴቶች አሁን መሰባሰብ አለባቸው ወንባለው ወንባለው በዚህ ኮንደር በጎጃም ብዙ ነው ሚናቸው የታገሉ ያሉት ደሞ ሴፈሻ በረታቱ የደርግ የወያኔ ወታደር የሚሆነ እናትና እህት አለችው በዛም በኩል ማዳከም ይቻላል ካ በቤተሰቡ እንግዲህ ያው በረተሰባ አካል አይደለም እነሱ ወግድ ሲሉት ሲያርቁት ማዕቀብ ሲያደርጉባቸው የግድ እየተዳከሙ ይመጣሉ ከውስጣቸው እየተዳከሙ ሴቶች ምን አከፍተኛ እና ስለማረግ መጣረ ለራ ታያ ገስታ ያገኝ አገር ቤት የሚካሄደውን የፍጥቀት ግን እንዴት ማገዝ ይቻላል አሁን አገር ቤት የተጀመረው በተለይ በጎንደር እና በአንዳንድ ቦታዎች ተበስተው በምራው የሚካሄደው እንግዲህ አገሬው ነው የሸፈተው እናቱም የባሰበት ያው ብረት አንስቶ እንግዲህ የገጠማቸው ናቴ ነው እነሱ ነው በብረት ለማንበርከክ ነው የፈለጉት ሰውን ለመስበርና ለማስጨነቅ ነው የፈለጉት እና ሰው ብረት አንስቶ ነው ብሏል በጣም በረጅሙ ተዘጋጅቶ ምን ብሎ አይደለም አሁን ግን የተዘጋጃጅ ያለበት ሁናቴ ነው ሊረዳ የሚችለው አንደኛ አሁን በጣም የህክምና ነገር ያስፈልጋቸዋል እኛ በዚህ በሬዲዮናችንም ነግረናል ሐኪም የነበሩ የእኛም የራሳችን ጓዶች ቢሆኑ ሌሎችም ወንድ ፐብሊኬት ራጆት ያርጎ ነው ያረጉ መከላከል አለበት እንዲያክማቸው ሁለተኛ መድኃኒት ያስፈልጋቸው ሌላው ግዴለ ከስብሮ እንትን ያነሱ ጥይቱ ምንም ያው በኋላ የሚገዛል ኢትዮጵያ ንግዱ አለ መሳሪያም እንደ አዲስ አበባ ማለ ደሴም ማለ ድሬዳዋም ማለ ነህን ያውቁታል እና እነሱን መርዳት አሁን ብዙ ጎንደር ረዳል ምናምን እንቅስቃሴ አለ ነስ ከሰማሁት በተጨባጭ የተደረገ ነገር መኖሩን እርግጠኛ አይደለም ከተደረገ ደስ ይለናል በእኛ በኩል አድማችን ለማድረግ እየሞከረ ነው ወደፊትም እንሞክራለን ግን በዛ በኩል መርዳት ሁለተኛ ከፋፍሏቸው ፕሮፓጋንዳው ላይ መርዳት አንድነታችን ተጠብቆ በሰጥ ተንቀሳቀሱ እንዲያሉ ያው ነው ፕሮጀክት እንደሞክረው በዛ አይነት መርዳት ግን ዋናው ግን ከጎናቸው የሚገኝላቸው የእርዳታ ነገር አስፈልጋል አንዳንድ ገንዘብ ሊሆን ይችላል ገንዘቡ ራሳቸው ሊገዙበት የሚችሉ ነገር አለ እሱን እንግዲህ መላኪያው መንገድ ምናምን ከባድ አይደለም ይቻላል ምን መርዳት ብቻቸውን ከሆኑ የነጠለ ሊመታቸው ሁለተኛ መዋቀር አለባቸው ደግሞ ራሳቸውን ቢሆነው እኛ በጎበዝ አለቃ ብለናል በተቻለ በዚህ በኩል አንድ ላይ የሚሆኑበት ሲሆን እየተረዳዱ እየተደጋገፉና እየተነጋገሩ ማጥቃት ይችላል ለየብቻው ጸለምት በኩል ያለው በዚህ እየመጣ ጭልጋ በኩል ያለው እንዲህ እየመጣ የነጠለ እንዳያጠቃቸው ማለት ይህን የሚያውቁት ይመስለኛል ይህን አንዱ በሀገር ውስጥና በውጭ ያሉ ተቃዋሚዎች እንዴት በጋራ መስራት ይችላሉ ውጭ ያሉ ተቃዋሚዎች በፊት አንዱ ተሞክሮ ነበረ አልሰራም ያኔ ተፎዲ ምናምን ህብረት ምን እየተባለ የሰራዋለ አሁን የሚከብዳቸው ይመስለኛል ምክንያቱም ከህገ ወጥና ሽብርተኛ ድርጅቶች ጋር ተባበራችሁ በሚል ማሰሪያ ሲይዝ ይበልጥ የሚከብድ ይመስለኛል ሁለተኛ ሀገር ውስጥ ተቃዋሚዎችም ሆነ ውጭም ተቃዋሚዎች ባለ ማናቸው እውነተኛ ተቃዋሚዎች የሚለውን መጣራት አለበት ሁለት ጥያቄ አያይዤ ልጠይቅ ተቃዋሚ ፓርቲዎች ከወያኔ ጋር ድርድር ጀምረዋል እና አሁን
እና ህብረት ሌሎች እና ይሃፓ ተጠይቋል ይሄንን አይ አይ አሚታይኩንም አይደለም እነሱ ውይይት ያሉት ለመከፋፈል ነው እንደገና ትብሎ ሌላ አቅጣጫ ይሁንና ያረግን ነው ለውጥ ለማድረግ እየሞከረ ነው ብሎ ለማደናበር ነው በውስጥ ይሄን የሚቀበሏቸው የተለመዱት አሽ እነ በየነ ጴጥሮስ እነ ልደቱ ጋር ቆም ያወሩት ከራሳቸው ጋር ነው የሚያወሩት በገደል ማሚቶ ነው እንጂ ደንበያ ተቃዋሚ የተባሉትን አልጠሩም እኔ እንጃ የሱ ጠርተው ነው እኛ እንደማይጠሩን ነው ባለን አልጠሩንም ቢጠሩን ማን ይሄድ ከነሱ ጋር የምናደርገው ውይይት የለም ሌላው ተቃዋሚዎችን ወያኔዎች በደንብ እንደሚሰልሉ ይታወቃልና በምን መልኩ ነው የሚሰልሉ ተቃዋሚዎች እንዴት ነው መጠንቀቅ ያለባቸው ተቃዋሚዎች እንግዲህ ሰርጎ ማስከበር በተለይ በብሔር የሚሰሩ ከሆነ የዛን ብሔረሰብ ሰው መልመለው ያስጠጋሉ ከዛ ደግሞ እስረኛ አስመስለው ይፈታሉ እስረኛ አይደለም ድሮ የቆየ ነው ያለ ስለዚህ ጀምሮ ያለ ነው ደብድበው ከስተኛ ጋር ደባልቀው እሱ ቁጥር 3 ይሰልላል እንጂ ፖሊስ ነው ራሱ እና ስለሱ ትንሽ የነበሩትን ተመክሮች አጣይቆ መጠንቀቅ ያስፈልጋል እና በሱ ይሞክራሉ ውሸት ዜና በማሰራጨት ደግሞ ተቀጥታ ከወያኔ ሰው ከሌላ አቅጣጫ የውሸት ዜና እንዲሰራ ድርጅቶች ላይ ሰዎች ላይ አሉባልታ ማሰራጨት እርስ በርስ ማናከስ አሁን በዚህ ደግሞ ይሄ በእናንተ በውጭ ባለው በጣም ይጠቅማል ይሄ ሶሻል ሚዲያ ፓልቶክ ምን የሚባለው ውስጥ ገብተው አንዱን ቤር ከሌላው አንዱን ድርጅት ከሌላው ያናክሳሉ ለዚህ ሰለባ መሆን አስፈልግም በዛ መልኩ ነው መጠንቀቅ ያለው አዎ አዎ እንግዲህ በጣም ጊዜ አገደን እንጂ ብዙ ነገር መጠያየቅ ነበረ በጣም የሰጡን አስተያየት ሁሉ ነገር ትምህርታዊ ነው። በጣም አመሰግናለሁ።